አምና ማንስተናል አምና ማንስተናል ዘንድሮም እናነሳዋለን ጉዳዩ አመቱ ሙሉ አሳሳቢ ቢሆንም በተለይ ደግሞ የጥቅምት ወር በመጣው ቁጥር ሳናነሳዋል ፈናናቀም ዛሬም ይሄንን አሳሳቢ ጉዳይ ለመወያየት ጊዜዋን የሰጠችኝ አንድ ባለሙያ አለች የምትሰራበት ቦታ ጋብዛኛለች አብራን እንቆይ ስሜ ዶክተር ኤዶም ሰይፈ ባላለሁኝ በካንሰር ህክምና ስፔሻሊስት ነኝ በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል የካንሰር ህክምና ክፍል ሰራለሁ በተጨማሪም በላንሴት በሄራዊ ሰርጂካል ሜዲካል ሴንተር በካንሰር ህክምና አገለግላለሁ ያው የጡት ካንሰር ህክምና ላይ ደግሞ አብዛኛው ታካሚዎች ጡት ካንሰር ታካሚ ስለሆነ ብዙውን ጊዜ እሱ ላይ ነው ማሳልፈው በጣም ማተኩረውም መስራት ሞደው የጡት ካንሰር ታካሚዎች ጋር የጡት ካንሰር በኢትዮጵያም ብቻ ሳይሆን በዓለም አቀፍ ደረጃ መሪ ከሚባሉት የካንሰር አይነቶች አንዱ ነው። ስለዚህ በማንኛውም የዓለም ክፍል ኦልሞስት በአብዛኛው የዓለም ክፍል ላይ የጡት ካንሰር በአንደኛነት ነው የሚመራው። ኢትዮጵያ ውስጥም በጣም በከፍተኛ ደረጃ ነው የሚከሰተው። ካለን አሁን ካለን መረጃ በጣም የተጠናከረ መረጃ የለንም በኢትዮጵያ ደረጃ ግን ካለን መረጃ ራሱ በአመት ወደ 16000 የሚጠጉ የጡት ካንሰር ታካሚዎች ይኖራሉ ተብሎ ይገመታል። ስለዚህ በጣም አሳሳቢ ነው ብለን ነው እናስበው። ይሄ እንግዲህ ያልተቆጠረውን ማናቀውንም ሳይጨምር ማለት ነው በመናቀት መረጃ ነው ይሄ። ከዛው ውስጥ ደግሞ አብዛኛው ታካሚ የጡት ካንሰር ደረጃው ከፍ ካለ በኋላ ሶስተኛ እና አራተኛ ደረጃ ደርሶ ነው ወደ ህክምና ተቋማት የሚመጡት። ስለዚህ ህክምናው በዛው ልክ እየከበደ ውጤታማነቱም እያነሰ ይመጣል። እኛ ባገኘነው አጋጣሚ ስለ ጡት ካንሰር ማሳወቅ እንዳለ ሴቶች በአብዛኛው በጡት ካንሰር ሊጠቁ እንደሚችሉ ማሳወቅን በማንኛውም በአመቱ ሙሉ እንዲከናወን እንፈልጋለን ማለት ነው። ያው የጡት ካንሰር በተለያዩ መንገዶች ምክንያቶች ሊከሰት ይችላል። አንድ ምክንያት ብቻ ሊያመጣው ይችላል። ብዙ ጊዜ የተለያዩ ምክንያቶች ጥርቅም ነው የሚሆነው። ግን በአጠቃላይ በዘር ከቤተሰብ የሚወረስና አካባቢያችን ላይ ካሉ ነገሮች ሊመጡ ይችላሉ ብለን እንከፍለዋለን። በዘር በጡት ካንሰር የመያዝ እድል ወይም በዘር የጡት ካንሰር የሚያዙ ሴቶች ቁጥር በጣም አነስተኛ ነው ወይም ከጠቅላላ የጡት ካንሰር ድርሻው በጣም አነስተኛ ነው ከ10% በታች ነው። የቀረው ግን በህይወታችን ከሚያጋጥሙ ነገሮች ነው የሚከሰተው ማለት ነው። ስለዚህ ያው የዘር ግልጽ ነው እናት በብዛት እናት ወይም እህት አንዳንዴም የቅርብ ቤተሰብ ላይ የጡት ካንሰር ካለ የዘር መወራረስ ሊኖር ይችላል እንዳልነው ግን በጣም አነስተኛው ነው እሱ። ከዛ በተረፈ ግን ያው የወር አበባ የሚመጣበት ጊዜና የሚሄድበት ጊዜ አንዱ እንደ አንድ ሪስክ ፋክተር ነው። ይሄ ግን በኛ ቁጥጥር ስር ያለ ነገር አይደለም። ልጅን የምንወልድበት እድሜ በተለይ ከ27 ዓመት በላይ ከሆነ ከዛ ቀደም ብሎ መውለድና ቆይቶ መውለድ በራሱ አንድ አጋላጭ ምክንያት ነው። እዚህ ቀደም ብሎ መውለድ ይመከራል። ልጅ ከወለድን በኋላ ጡት ማጥባት እንደ አንድ ጠቃሚ ነገር ነው የሚታየው። ከዛ በተጨማሪ የወሊድ መከላከያ በተለይ ደግሞ በኪኒን መልክ የምንጠቀማቸው ሆኖ ሆርሞን ያላቸው እንደ አንድ አጋላጭ ምክንያት ይታያሉ። የክብደት መጨመር፣ ጤናማ ያልሆነ የህይወት ዘዴ ለምሳሌ ሲጋራ መጠቀም፣ አልኮል መጠቀም ከአመጋገብም ጭምር ማለት ነው። የምንመገባቸው ምግቦች በአጠቃላይ ጤናማ የማንላቸው ምግቦች ከፍተኛ ቅባትነት ያላቸው፣ ከፍተኛ የስጋ መጠን ያላቸው፣ ከፍራፍሬና ቅጠላቅጠል ውጭ ያሉ የማይመከሩ አመጋገብ ለብዙ ህመሞች ለነገሩ ለስኳርም ለግፊትም እነዚህ ነገሮች እንዳጋላጭ ምክንያት ይታያሉ ማለት ነው። ግን እንዳልኩሽ አንዱ ምክንያት ብቻ ለካንሰር አያጋልጥም። የእነዚህ ነገሮች ጥርቅም ሊሆን ይችላል። ሌላው አሁን በተለይ እኛም ሀገር የጨረር ሕክምና እየተስፋፋ ስለመጣ በልጅነታቸው በወጣትነታቸው የጨረር ሕክምና በተለይ ደረት አካባቢ ላይ የጨረር ሕክምና የወሰዱ ሴቶችም ወንዶችም ፎር ዳት ማተር ሊያጋጥማቸው ይችላል።
ዋንኛው እንግዲህ የጡት ካንሰር እና የማንኛውም ካንሰር አጋላጭ ተብሎ የሚወሰደው እድሜ ነው። እድሜ በጨመረ ቁጥር ለካንሰር ተጋላጭነታችን ይጨምራል። ምናውቅ ከሆነ ለምሳሌ ዩሮፒያንና አሜሪካን ሀገሮች ላይ ላይፍ ኤክስፔክታንሲያቸው የሚኖሩት እድሜ ረጅም ነው። አብዛኞቹ ሰዎች እድሜያቸው በገፋ ቁጥር ካንሰር ይያዛሉ። ብዙዎች ሰዎች በካንሰር ህይወታቸው የሚያጡት ሌላው ዓለም ላይ። ስለዚህ እኛም ሀገር ያው እድሜ በገፋ ቁጥር ሴሎቻችን እያረጁ ስለሚመጡ ራሳቸውን የማደስ አቅማቸው ስለሚያንስ ለካንሰር ተጋላጭ እንሆናለን። ሴቶችም እንደዛው ማለት እድሜ በጨመረ ቁጥር የካንሰር ሪስካቸው ይጨምራል። ሴት መሆን በራሱ የካንሰር ሪስክን ይጨምራል። ከወንድና ከሴት ብናነጻጽር ወንዶችም ላይ ሴት ጡት ካንሰር ቢከሰትም ሴቶች ላይ መከሰት እድሉ ከፍተኛ ነው ማለት ነው። ስለዚህ እነዚህ ነገሮች አንዱና ሁለቱ ወይም ሶስት አራቱ አንድ ላይ ሆነው የካንሰርን እድል ሊጨምሩት ይችላሉ። ያው የጡት ካንሰር ምልክቶች በዋናነት ጡት ውስጥ የሚከሰት እብጠት ነው። በዋናነት ጡት ውስጥ የሚከሰተው እብጠት ጠጣራማ የሆነ ስሜት ይኖረዋል ሲነካ። ጡት ውስጥ ብቻ ላይከሰት ይችላል፣ ብብት ውስጥም ሊከሰት ይችላል ያ እብጠት። ምክንያቱም ጡትና እዚህ ጋር ብብታችን አካባቢ የሚገናኙበት መንገድ ስላለ በብዛት ያ እብጠት ህመም አይኖረውም። ስለዚህ ሴቶችም ብዙ ጊዜ የሚዘናጉት ህመም ስለሌለው ህመም ያለው ነገር ነው በብዛት እኛ ለአእምሯችን በሽታ ነው ለምናስበው። ስለዚህ ህመም ላይኖረው ይችላል፣ ግን ያ የተለየ እብጠት ሲኖር ወደ ህክምና ቦታ መሄድ ያስፈልጋል። ከዛ በተረፈ ግን ደረጃው ከፍ ባለ ቁጥር ጡት ውስጥ ብቻ አይደለም ብብት ውስጥም ሁለቱም ጋር ሊከሰት ይችላል። ቆዳ ላይ የመሸብሸብ ምልክት፣ የጡት ጫፍ ወደ ውስጥ መሰርጎድ፣ ፈሳሽ ሊኖረው ይችላል። ህመም ሊያመጣ ይችላል። እየዘገየ ሲሄድ ህመም ሊኖረው ይችላል። ሊቆስል ይችላል። ከዛ በተጨማሪ ወደ ሌላ ቦታ ከተሰራጨ ደግሞ የተሰራጨበት ቦታ ጉበት ከሆነ ወደ አካባቢ ህመም፣ የጀርባ አጥንት ከሆነ የጀርባ አጥንት ህመም፣ ሳምባ ላይ ከሆነ ሳል፣ ማፈን የመሳሰሉት ሊኖረው ይችላል። በአጠቃላይ ግን እኛ ምንድን ነው የራስን ጡት ማወቅ ጤናማ የሆነውን ጡት ማወቅን እናበረታታለን። ለምንድን ነው ጤናማ የሆነውን ጡት ሴቶች ካወቁት የተለየ ነገር ሲከሰት ቶሎ የማግኘት እድል ይኖራቸዋል። ስለዚህ ሁልጊዜ ያው በሚታጠቡበትም ሰዓት ይሁን በሚተኙበት ሰዓት ጡታቸውን ቼክ ማድረግ ያስፈልጋል። ያ ለምን ይጠቅማል? የተለየውን ነገር በቀላሉ ለመለየት ጤናማውን ካወቁት፣ ይሄ ሰልፍ ብረስት አዌርነስ እንለዋለን እና ያንን ለመለየት ይረዳናል ማለት ነው። እንግዲህ አሁን ሁሉም የጤና ተቋማት ላይ በአሁኑ ሰዓት ጥሩ የሆነ የእውቀት ደረጃ አለ ስለ ጡት ካንሰር እና ማንኛውም ሴት ማንኛውም የጤና ተቋም ብትቆም ብትሄድ እርዳታ እገዛ ታገኛለች ብለን እናስባለን። ነገር ግን እንዲሁ አሁን አዲስ አበባ ላይ ለምሳሌ እንደ አንድ ምሳሌ ይሆናል ብለን የጀመርነው ተቋም አለ፣ ቸርችል ጤና ጣቢያ ይባላል። እዛ ላይ ዋኪን ወይም ማንም ሰው ማንኛውም ሴት መታ ጡቷን ቼክ መደረግ የምትችልበት ተቋም ነው። ወደፊት የምናስበው ብዙ ጤና ተቋማት ተመሳሳይ አይነት ሰርቪስ እንዲኖራቸው እናስባለን እና በአሁኑ ሰዓት ማንኛውም ጤና ተቋም ላይ መሄድ ያስፈልጋል ባይ ነኝ እኔ። ምክንያቱም ማንኛውም የጤና ባለሙያ እንዲህ አይነት ምልክቶችን ቢሰማ ለመርዳት ዝግጁ ነው ብዬ ስለማምን የት እሄዳለሁ ብሎ መጨነቅ አያስፈልግም። አቅራቢያቸው ያለ የጤና ተቋም መሄድ ያስፈልጋል። ወደ ቸርችል ጤና ጣቢያ የሚቀርቡም ሰዎች መምጣት የሚችሉ ደግሞ እዚህ መምጣት ይችላሉ። ግን ያው ኢትዮጵያ ሙሉ ስለሆነ ይሄ ነገር ተደራሽ የሚሆነው ማንኛውም የጤና ተቋም ጋር ሂደው ያለውን ነገር ለጤና ባለሙያ ማሳወቅ ተገቢ ነው ብዬ ነው የማስበው። ያው ቅድም እንደጀመርኩት የራስን ጡት ጤናማ በሆነበት ሰዓት ማወቅ ተባብለናል። ስለዚህ ስለ ጡት ካንሰር ስናወራ ጡት ካንሰርን ሳይስፋፋ ወይም ሳያድግ በቅድመ ምርመራ ቶሎ መያዝ የሚባል ነገር አለ። እንዳይከሰት መከላከል አንችልም። ሳይስፋፋ ደረጃው ሳያድግን ቶሎ ማግኘት ይቻላል። ለምሳሌ የማህፀን በር ጫፍ ካንሰርን እንዳይከሰት ማድረግ እንችላለን፣ በክትባት ማለት ነው። አብዛኛው በቫይረስ ስለሚከሰት የጡት ካንሰር ግን እንዳይከሰት ማድረግ አንችልም። ግን ከተከሰተ በኋላ በጣም በእንጭጩ ደረጃው በጣም ዝቅተኛ ባለበት ሰዓት መያዝ ይቻላል። ያን ማድረግ የምንችለው ስክሪኒንግ ወይም ቅድመ ምርመራ በምንለው ሂደት ነው።
ቅድመ ምርመራ እንግዲህ እስካሁን ባለን መረጃ የሚመከረው የቅድመ ምርመራ ማሞግራም በሚባል ምርመራ ነው። ማሞግራም ማለት ልክ እንደ ራጅ ሆኖ የጡት ራጅ ማለት ነው። ስለዚህ ያ የተለያዩ ሀገራት የተለያየ ምክር ሀሳብ ቢኖራቸውም አብዛኛው ከ40 አመት ወይም ከ45 አመት በላይ ባለ ይስማማሉ። ስለዚህ ከበዛ እድሜ ክልል ውስጥ ያሉ ሴቶች የማሞግራም ቅድመ ካንሰር ምርመራ ማድረግ ይችላሉ። የቤተሰብ ታሪክ ያላቸው ደግሞ የቤተሰባቸው አባል የሆነው ሰው ከተያዘበት 10 አመት ቀደም ብሎ ለምሳሌ እናት ወይም እህት በ40 አመት የጡት ካንሰር ከተያዙ ከ30 አመት ጀምሮ ስክሪኒንግ ማድረግ ይመከራል። ማሞግራም ግን በቀላሉ እና ሁሉ ቦታ የሚገኝ ነገር አይደለም። ስለዚህ የሚገኝባቸው ቦታዎች እንዲሰሩ ብንመክርም የማይገኝባቸው ቦታዎች ደግሞ አንድ የራስን ጡት ማወቅ ሁሉ የሚመከር ነገር ነው። ሐኪም ጋር በመሄድ ራስን ቼክ ማድረግ የሚመከር ነው። ሶስተኛ አልትራሳውንድ የምንለው ምርመራም እንደ አጋዥ ሆኖ ይረዳል። ስለዚህ አሁንም ከ40 አመት በላይ ወይም 40-45 አመት አካባቢ ባሉ ሴቶች እና ከዛ በላይ ያሉ ሴቶች የጡት ቅድመ ካንሰር ምርመራ ቢያደርጉ እንመክራለን ማለት ነው። ወደ ህክምናው ስንመጣ ግን ያው ይሄ ቅድመ ካንሰር ነው። ካንሰሩ ከታወቀ በኋላ ግን ያው ሂደቶች አሉት። እሱም የሚታወቅበት ከምርመራው በኋላ ሳምፕል ይወሰዳል፣ ናሙና ይወሰዳል፣ ካንሰር መሆኑ ይረጋገጣል። ከዛ በኋላ ወደ ህክምና ስንገባ በተለያዩ መንገዶች ነው ህክምናው። የሰርጀሪ ህክምና አለ፣ የኬሞቴራፒ፣ የጨረር፣ የኪኒን፣ የተለያዩ ህክምናዎች አሉ። ዋናው ህክምና ኦፕሬሽን ነው፣ በተለይ ወደ ሌላ አካል ካልሄደ በሽታው። ስለዚህ ያ ህክምና በሚደረግበት ወቅት ያው እኛ ሀገር ካለው የግብአት እጥረት አንጻር በተለይ የጨረር ህክምና በጣም አነስተኛ ስለሆነ የጡት ሙሉ እንዲነሳ ይመከራል። ያ የምናደርገው ሙሉ ጡት መነሳት ያለበት ሆኖ ሳይሆን ሙሉ ጡቱ ካልወጣ ግዴታ የጨረር ህክምና ስለሚያስፈልግ የጨረር ህክምና ደግሞ እንደ ልብ የሚገኝ ነገር ስላልሆነ ነው። እና አብዛኛዎቹ የኢትዮጵያ ካንሰር ታካሚዎች የጡት ካንሰር ታካሚዎች ጡታቸው እንዲነሳ ነው የሚደረገው። ስለዚህ ያ በምርጫ ብቻ ሳይሆን ካለው እጥረት አንጻር ነው ማለት ነው እንጂ ጡትን ማትረፍ ይቻላል። ኦፕሬሽን ከሆነ በኋላ አርቲፊሻል ጡት ሪኮንስትራክሽን መስራትም ይቻላል። በሌላው ዓለም እንደዛ ነው የሚደረገው። ከዛ በተረፈ እንደ ደረጃው የኬሞቴራፒ፣ የጨረር ህክምና፣ የሆርሞን ህክምና ወይም ኪኒን ህክምና ይደረግላቸዋል ማለት ነው። ስለዚህ ያው የጡቱ ከተነሳም በኋላ የሪኮንስትራክቲቭ ሰርጀሪ ወይም አርቲፊሻል ጡት እንዲሰራ ማድረግ ይቻላል። እንደ ደረጃው ደግሞ የኬሞቴራፒ፣ የጨረር ህክምና፣ የሆርሞን ኪኒን ህክምና ይደረጋል ማለት ነው። ከዛ ውጪ ግን ያው ማለት የምፈልገው የጡት ካንሰር ህክምና መድኃኒትና ኦፕሬሽን ብቻ አይደለም። አጠቃላይ ታካሚዎች በተለይ ህክምናቸውን ከጨረሱ በኋላ ረጅም አመት ክትትልና ሌሎች ተጨማሪ ነገሮች ያስፈልጓቸዋል። ያ ማለት የሶሻል ሰፖርት፣ ሳይኮሎጂካል ሰፖርት፣ ኒውትሪሽን፣ ኤክሰርሳይዝ ምን የምንላቸው ነገሮች አሉና እንግዲህ አሁን በሀገራችን አዲስ የሆኑ ግን በቅርብ ጊዜ በጥሩ ጥሩ ሐኪሞች ኢኒሽቲቭ የተጀመሩ ሰፖርት ግሩፖች አሉና የጡት ካንሰር ታካሚዎች እርስ በርሳቸው ኤክስፒሪየንስ ልምዳቸው የሚለዋወጡበት ሰፖርት የሚደራረጉበት የሚደጋገፉበት መድረክ በአዳማ ሆስፒታል፣ በሀረር ሆስፒታል፣ አሁን ደግሞ በእኛ በጥቁር አንበሳ በአዳማ ሆስፒታል፣ በሀረር ሀሮማያ ሆስፒታል እና አሁን ደግሞ በእኛ በጥቁር አንበሳ ሆስፒታል የተጀመረ እንቅስቃሴ አለ። ለታካሚዎቻችን በጣም ጠቀሜታ አለው። አንደኛ እርስ በርሳቸው ልምድ ይለዋወጣሉ፣ እርስ በርሳቸው ይደጋገፋሉ። ከዛ በተጨማሪ ደግሞ እኛ በምናመቻቸውም ራሳቸውን በሚያመቻቹት ሁኔታ ስለ አመጋገብ፣ ስለ እንቅስቃሴ፣ ራሳቸው እንዴት እንደሚንከባከቡ፣ ሳይኮሎጂካሊ ሶሻሊ ራሳቸው እንዴት መጠበቅ እንዳለባቸው፣ መጠናከር እንዳለባቸው የሚማማሩበት መድረክ ነው እና ያ ደግሞ በጣም በጣም ዋናው አካል ነው ብዬ ነው የማምነው ከህክምናው በተጨማሪ። ስለዚህ እነዚህንም ያካትታል ማለት ነው። ያው ማለት የምፈልገው የጡት ካንሰር ዋና ካንሰር እንደመሆኑ ኢትዮጵያ ውስጥ በህክምናው ረገድ መሄድ ያለብን ያህል አልሄድንም። ብዙ የሚቀሩ ነገሮች አሉ። ስለዚህ ይሄንን የሚደግፉ ማንኛውም መንግስት ያሉ አካላት ይበልጥ ድጋፍ ማድረግ አለባቸው። የጨረር ህክምና ሰርጀሪ ህክምና እንዲሻሻል፣ የጨረር ህክምና እንዲበዛ፣ ተጨማሪ ህክምናዎች መድኃኒቶች አሉ እነሱ አቬለብል እንዲሆኑ ሁሉም አካል መርዳት አለበት ነው የምለው።
ሌላ ስሜ አልማዝ ገብረ ጊዮርጊስ እባላለሁ። የምኖረው አዲስ አበባ ነው። እኔ ከማነው ራሴን ያወቅኩት በአጋጣሚ ራሴን ስፈትሽ የሆነ ምልክት ነገር አየሁኝ። ወዲያውን ወደ ሆስፒታል ሄድኩኝ። ሆስፒታል ሄጄ ያው ምርመራ ሳደርግ ያው ለናሙና የተወሰደው ምልክቶቹን ያሳያሉ ተባለ። ከዛ ወዲያውኑ ያው ራስን ማዳን ስለሆነ የቅድሚያ ለኔ ያው ጊዜዎቹ ጥሩ አልነበሩም። በዛን ሰዓት የተለያዩ ጉዳዮች አጋጥመው ነበር። ያንን ጉዳዮችን ወደ ኋላ በመተው ራስን ማዳን ስላለብኝ ቅድሚያ ለራስ ህይወት ስለሚሰጥ ያው ምርመራው የግድ ጡቴ መቆረጥ እንዳለብኝ ሲነገረኝ በርግጥ ሰው ነኝና ይስማኛል። ያው ግን ወዲያውኑ ወደ ራሴ ተመለስኩኝ። ያው ለፈጣሪ የምታገርብም ጸሎት አለ። ያን ሁሉ ኮሰንኩኝ በኋላ ለመቆረጥ ወሰንኩኝ። ራሴ ኮሰንኩኝ በኋላ ያው ህክምናው ቀደም ዶክተር ገልጸዋለች፣ የኬሞ ተራፒና የጨረር ህክምና፣ ከእንደገና ደግሞ መድኃኒትም ይወሰዳል። ያንን መድኃኒት ለመውሰድ ከሐኪሞቹ ጋር ሐኪም ያለሽን የራስ ደህንነት ስለሆነ ምርመራውን በማካሄድ እስካሁን ድረስ በህይወት ቀጥያለሁ። በእርግጥ ከባድ ነው። ያው ሰዎች ይህን ነገር ሲሰሙ አሁን እንደውም በጣም በብዙ እንትን ስላለ ብዙም ድንጋጤም አይኖርም። እኔ በዛን ሰዓት እኔ በተሰራውበት ሰዓት በጣም ከባድ ነበረ። ሰዎች ለማመንም ከብዷቸዋል። እንኳን ሰዎች እኔ ቤተሰቤን ማመን አቅቶታል። ማለት እኔ ቅድሚያ ራሴ ማዳን ስለነበረ በጣም እናቴ በጣም ነው በዚህ ነገር ውስጧ እንትን የሚለውና ላስጨንቃት አልፈልግም። ሰርጀሪ ሲሰራ እውነት ለመናገር ለእናቴ አልነገርኳት። በአጋጣሚ ነው ድንገት የነበረው ሐኪም እኔን አጠገቢ ጋር ሆኖ ድንገት ነበረች እና ልጄ እንደዚህ ነው እንዴ ስትል ያው እሷን በማረጋጋት ነገሮቹ ተፈጠሩ። በእርግጥ አይከብድም አይደለም፣ ይከብዳል። ግን ያንን ቀላል እንዲያደርግልን የሚያደርገው ምንድን ነው? የራሴ መንፈስ ጥንካሬ ነው። የመንፈስ ጥንካሬ እንዲኖረን ያው ሰው የሚለውን አሉታዊ አመለካከት ወደ ኋላ ገሰስ አድርገሽ ራስሽን ለማቆም መጽናት ያስፈልጋል። የልብ ጥንካሬ መኖር ያስፈልጋል። ዞትር ደግሞ ከፈጣሪሽ ጋር መገናኘት፣ መጸለይ እና ያንን ካደረግሽ ነገሮች ሁሉ ይቀልልሻል። ከእንደገና ደግሞ በጣም ሰው አፍቃሪ ነኝ፣ ከሰዎች ጋር ግንኙነት አለኝ ስልሽ ከሰዎች ስልሽ ሰውን እንዳመጣጡ ያው መልካም ሊሆን ይችላል፣ ክፉም ሊሆን ይችላል። ያው በበጎ የተነገሩት ሁሉ እኔን ይጎዱኛል ማለት አይደለም። አይ ይሄ ለምንድን ነው የሚለውን አሉታዊ አመለካከቶችን እያፈረሽ ላይምሮ በጎ በጎ ነገሮችን እያደረግኩኝ በምግብም ቢሆን በጣም ጥንቃቄ አደርጋለሁ። አትብሉ የተባሉትን ምግቦች ሁሉ እጠነቀቃለሁ። በዛ ምክንያት ሕይወቴን እስካሁን ድረስ ለማቆየት ችያለሁ። እኛ እንግዲህ አሁን የምንበረታታበት ኬሞ ምናልባት ያው ኬሞ ሲባል ከበድ ስለሚል ያው ለመውሰድ ብዙዎቹ ይከብዳቸዋል። ያው ኬሞትራፒ ቀላል አይደለም። ያው ቀለል የምናደርገው ራሳችን ነው።
እና ያው እኔና ታይም እኔ አሁን ያለሁበትን ሁኔታ ማየት ነው ነገሮቹን በምን አይነት ሁኔታ እኔ እንዳለፍኩኝ ለዛች እህቴ ነግራታለሁ በዛን ሰዓት በመነግራ ሰዓት እንዴ እውነት ነውስ ነው የሚሉት እውነትም እኔ ያው በርግጣውን ነገሮቹ አልተመቻቸውም የመጣች አልመጣችም ነብሰ ጡር ሆና ኬሞትራፒ ይወሰደች የጡት ካንሰር የነበረባት እህታችን ዛሬ የሁለት ዓመት ልጅ ነው ምናልባት ቀኑን ልሳሳት እችላለሁ ይኸው አብራ እየኖረች ነው እና በጣም ደስተኛ ናት እና ስለዚህ ያው ሰዎችን አንተ አበረታቻቸዋለሽ ለነገሮቹ ክፍተት ከመስጠት ይልቅ እኔ ምናልባት በተለያየ አይነት ውስጥ ካለፍኩኝ ያንን ያለፍኩበትን መጥፎ ጎን ሳይሆንም እንትን ብለው መልካም ጎኖቹን እነሱን ሊጠቅማቸው የሚችሉትን ነገሮችን ነው ማድረግ ያለብን ያንን ትችሉታላችሁ ነው ይቻላል ጨረር አይቻልም ነው የሚሉሽ እንዴት ጨረር ህክምና ከባድ ነው አይወጣም አሃ እንዴት ይቻላል ተችሎም እስካሁን ድረስ ይኸው እየኖርን ነው ያው እኛ እንግዲህ ቤት ውስጥ ሆነን የሚሰማው ያው ወደ ህክምና ስንሄድ በጣም እንዳንጨናነቅ ለህክምናው ማለት ከባድ ነው ያው ገዳይ ነው ስለሚባል ወደ ሞት ሳይሆን የሚሄደው ለመዳን ስለሆነ ቀድሚያ እኛ ዞትር ሁልጊዜ እራሳችን መመርመር በተለይ ሴቶች ጡታችንን መመርመር አለብን ሄደን ደግሞ ለሐኪም ማማከር ነገሮችን ቅድሚያ እየሰጠን ወደ ህክምና መሄድ ጠቃሚ ነው የዛሬ ህይወቴ የነኒ መስል ነበር በጥቅምት ወር ሁልጊዜ እንደምናደርገው የጡት ካንሰር ግንዛቤ ማስጨበጫ መልእክቶችን ወደናንተ እናደርሳለን አሁንም ሽላሳንን ሁልጊዜ ራሳችንን መመርመርን ራሳችንን ማወቅን አስፈላጊ ነገር ነው ብዬ ማሳሰብ ፈልጋለሁ ሳምንት በሌላ ፕሮግራም እንገናኛለን መልካም ጊዜ